ኢኮኖሚ እንቅስቃሴ በመዘገብና የፖለቲካ ንቅናቄው ድምጽ በመሆን የድርሻውን ተወጥቷል ሲሉ ተፎካካሪ የፖለቲካ ፓርቲዎች ተናግረዋል። የሐሳብ ልዩነት ያላቸው ተፎካካሪ የፖለቲካ ፓርቲዎች ከነበረው በተሻለ የሚስተናገዱበት አውድ እንዲፈጠር የአማራ ብዙሃን መገናኛ ድርጅት የተደራሽነት አድማሱን ከዚህ በላይ ማስፋት አለበት ሲሉም ጠይቀዋል። ዘመኑ ታደለ አነጋግሯቸዋል። የመገናኛ ብዙሃን በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የሐሳብ መንገዳቸው ለተለየ ግለሰቦችና ቡድኖች ሁሉ ሐሳባቸው ከተከታዮቻቸው ይደርስ ዘንድ በራቸውን ክፍት ማድረግ አለባቸው። ይህንንም የአማራ ብዙሃን መገናኛ ድርጅት የሙያ መርህ አድርጎ ሲሰራበት ቆይቷል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ድርጅቱ የህዝቡን ማህበራዊና ኢኮኖሚያዊ እንቅስቃሴ በመዘገብና የፖለቲካ ንቅናቄ ድምጽ በመሆን ድርሻውን ተወጥቷል ይላሉ። የአማራ ብዙሃን መገናኛ ኮከብ ነው ማለት ይቻላል። በኢትዮጵያ ያሉ የሚዲያዎች እንቅስቃሴን ስንመለከት በጣም ጥሩ ከሚባሉ ጠንካራ ከሚባሉ ሚዲያዎች ውስጥ ግንባር ቀደሙ ነው ቢባል ማጋነን የሚሆን አይደለም። እስከዛሬም ድረስ እንግዲህ የአማራ ህዝብ ማህበራዊ ገጽታው፣ ኢኮኖሚያዊ ገጽታው የተሻለ እንዲሆን በከተማም በገጠርም ስታረጉት የነበረው እንቅስቃሴ እጅግ ጥሩ የሚባል ነው። አሁን ደግሞ ወቅታዊ የሀገራዊ ፖለቲካ ተከትሎ ሰፊ ንቅናቄ፣ ህዝባዊ ንቅናቄ እንዲፈጠር ያደረጋችሁት ስራ እጅጉን መመስገን ያለበት ነው። ዋጋ ሊሰጠው የሚገባ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሸዋስ አሰፋም የአማራ ብዙሃን መገናኛ ድርጅት ሚዲያዎች በሚታፈኑበት የመንግስት ስርዓት ወቅትም በድፍረት በሚያቀርባቸው ዘገባዎቹ ታማኝ የመረጃ ምንጭ ሆኖ ነበር ነው ያሉት። የአማራ ብዙሃን መገናኛ እንግዲህ ከተቋቋመበት ጊዜ ጀምሮ ሬዲዮውንም ቴሌቪዥኑን በተወሰነ ደረጃ ጋዜጣ ለማየት ሞክረናል። የሚታመኑ ሚዲያዎች አልነበሩም እና የተሻለው የአማራ ብዙሃን መገናኛ ነበረ። ደፍሮ የሚናገር ምናምን የነበረ የአማራ ቴሌቪዥን ነበረ በተወሰነ ደረጃ። የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ድርጅቱ የሐሳብ ልዩነት ያላቸው የፖለቲካ ድርጅቶች ከነበረው በተሻለ የሚስተናገዱበት ሆኖ መቀጠልና የተደራሽነት አድማሱንም በበለጠ ማስፋት አለበት ብለዋል። ከአማራ ክልል ውጭ ያለውን ሰፊውን የአማራ ማህበረሰብ በየዕለቱ የሚደርስበትን ችግር በቦታው በመገኘት በቂ ዘገባ ሽፋን መስጠት መቻል አለበት እና እዚህ ላይ የምትሰሩ ስራ እንዳለ ባቅም ግን አንዳንድ ክፍተቶች እንዳሉ መሻሻል ያለባቸው ጉዳዮች እንዳሉ መለከታሉ። ሽፋኑ የገጠር ሽፋን ብቻ ሳይሆን የከተማ ሽፋን፣ የከተማ ማህበራዊ ሁኔታን፣ የከተማ ፖለቲካን፣ የከተማ ኢኮኖሚንም አጠቃላይ እንቅስቃሴ ያንም ሽፋን ለህዝቡ ማድረስ ስላለበትም አዲስ አበባ ላይ ሆኖ እንቅስቃሴዎችን ወደ ገጠርም ጭምር እያደረገ በዛ ረገድ ከፍ ያለ ቁመና ሊኖረው የሚያስችለውን ስራ መስራት አለበት። ከሌላው ማህበረሰብ ጋር ተዋዶ የመኖርን ምቹ መንገድ የሚፈጥሩት የመገናኛ ብዙሃን ናቸውና ይህንንም ሚናውን በመወጣት ድምጽ ለሚሹ ሁሉ መሆን የሚችል መገናኛ ብዙሃን ማድረግ ያስፈልጋል። እንደ ኢዜማ ሊቀመንበር አቶ የሸዋስ አሰፋ ገለጻ ስኖር ከሌላኛው ጋር እንዴት ነው የምኖረው በሚል ለሌላውም ስፔስ ቦታ በመተው ነው ፖለቲካ መሰራት ያለበት የሚል እምነት አለን። ሚዲያውም ልክ እንደዛ ነው። ድምጽ ላጣ ሁሉ ነው ድምጽ መሆን ያለበት። የአማራ